This man, Reverend Roman Vasquez Bruce, Amado Amlag, Amen. Abatache, Kavanat, Mundumuche, Diakonat, የእግዚአብሔር ልጆች የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን ቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነን የጥንት ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንንም ያስተምረን። ወደ ዛሬ ለትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለሆሳዕናው በዓል በሰላም አደረሰ። እንኳን አደረሳችሁ። ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ይህ ስምንተኛው የአብይ ጾም ሰንበት ሆሳዕና ተብሎ ይጠራል። ስያሜው ከቅዱስ ያሬድ የተወሰደ ነው። በዚህ ዕለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በትሑትና በአህያይቱና በውርንጫይቱ ተቀምጦ ወደ ኢየሩሳሌምና ወደ ቤተ መቅደስ ሲገባ በሕፃናት አንደበት በሕዝቡ አንደበት ሆሳዕና በአርያም ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው እየተባለ እንደተመሰገነ የምናስብበት ሰንበት ነው። ከዚህ የተነሳ እኛም ይህን ርዕስ መርጠናል። ሙሉ ታሪኩን በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 መመልከት ይቻላል። በመጀመሪያ ታሪኩን በቁሙና ይዋለን። ከዚያ በታሪኩ መስታወትነት የእኛን ሕይወት እንመለከታለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና በመጀመሪያ የሆነውን ነገር ነው የምናየው። እንዲህ ሆነ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ አምላካችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ላከ ይላል። ከደብረ ዘይት ወርዶ ነው እነሆ ወደ ቤተ ፋጌ ሁለቱን ደቀ መዛሙርት የላከው። ቤተ ፋጌ ማለት የበለስ ቤት ማለት ነው። ቤተ ማለት ቤት ነው። ፋጌ ማለት በለስ ነው። ቤተ ፋጌ ማለት የበለስ ቤት ማለት ነው። ከደቀ መዛሙርቱ ሁለቱን ላካቸውና እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣
በዚያም የታሰረችን አህያ ውርንጫም ከርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። ብዙ ያልታሰሩ አህዮች ነበሩ፣ ብዙ ያልታሰሩ ውርንጫዎች ነበሩ። አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን የላከው ወደ ታሰሩት አህያይቱና ውርንጫይቱ ነው። መንደር ውስጥ ታስረው ወደ ነበሩት እነርሱን ነው ፈታችሁ አምጡልኝ ያለው። ወገኖች ያስተውሉ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል ነው የሚለው። ማንም አንዳች ነገር ቢጠይቃችሁ ለምን አህያይቱንና ውርንጫይቱን ትፈታላችሁ ብሎ ቢጠይቃችሁ፣ ምናልባት አሳሪዎቹ ይጠይቁ ይሆናል አህያይቱና ውርንጫይቱ እንዳይፈቱ። ያን ጊዜ የሚፈልጋቸው ጌታቸው ነው በሉ፣ የሚፈልጋቸው ባለቤታቸው ነው በሉ። ያን ጊዜ ወዲያው ነው የሚለቋቸው፣ ማንም አይጠይቃችሁም፣ ማንም አያስቸግራችሁም ብሎ ላካቸው። ደቀ መዛሙርቱ ሁለቱ ደቀ መዛሙርት አህያይቱንና ውርንጫይቱን ፈቱ፣ ከአምላካችን ታዘው ወደዚያ መንደር ተጓዙ። ይህ ለምን ሆነ ብንል በመጀመሪያ ትንቢቱ እንዲፈጸም ነው። ትንቢቱ ነቢዩ ቅዱስ ዘካርያስ እንደተናገረው ነው። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ጀምሮ መመልከት ይቻላል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ትንቢት ተነግሯል። ይሄ ትንቢት እንዲፈጸም አህያይቱና ውርንጫይቱ ተፈተው እንዲመጡለት አዘዘ። አንቺ የጽዮን ልጅ ሆይ፣ አንቺ የኢየሩሳሌም ልጅ ሆይ እያለ የሚናገረው ሕዝቡን ነው። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ ሕዝበ እግዚአብሔር እስራኤል የሥጋን የጽዮን ልጅ የኢየሩሳሌም ልጅ እያለ ይጠራቸዋል። ደስ ይበልሽ፣ እልል በይ፣ ንጉሥሽ የነገሥታት ንጉሥ ኢየሱስ ክርስቶስ ጻድቀ ባህሪ ኢየሱስ ክርስቶስ አዳኝ ነው፣ መድኃኒት ነው። በትሕትና ራሱን ዝቅ አድርጎ በተናቁት በአህያይቱና በውርንጫይቱ ላይ ወደ አንቺ ይመጣል ተብሎ የተነገረው ትንቢት እንዲፈጸም ይሆነ። ሁለተኛ ምሳሌ እንዲደርስ ይሆነ። ምሳሌው እንደዚህ ነው። ቀድሞ በአባቶቻችን በነቢያት ዘመኑ የጸብ ነው ያሉ እንደሆነ መከራ ካለ፣ ቁጣ ካለ፣ ችግር ካለ ነቢያቱ በፈረስ ላይ ይቀመጡና ዘገር ነጥቀው ይታያሉ፣ ወይም ጦር ሰብቀው ይታያሉ። ዘመኑ የጸብ ነው፣ የመከራ ነው፣ የረሃብ የችግር ነው ሲሉ ማለት ነው። ያኔ ነቢያቱ ፈረስ ላይ ተቀምጠው ዘገር ነጥቀው ጦር ሰብቀው ሲታዩ ሕዝቡ ንስሐ ይገባሉ። እግዚአብሔር መከራውን እንዲያረግ፣ ጦርነቱን እንዲያረግ፣ ችግሩን እንዲያረግ ንስሐ ይገባሉ፣ ያለቅሳሉ። እግዚአብሔርም ከመዓት ወደ ምሕረት ከቁጣ ወደ ትዕግሥት ይመለሳል። ዛሬም ለእኛ ይመለስልን። ሌላው ዘመኑ የሰላም ነው፣ የምሕረት ነው፣ የይቅርታ ነው ሲሉ ደግሞ ነቢያቱ አህያ ላይ ተቀምጠው መነሳነስ ይዘው ይታያሉ፣ ጭራ ይዘው ማለት ነው። የበረከት ዘመን ነው፣ የጤንነት ዘመን ነው፣ የደስታ የሰላም የእረፍት ዘመን ነው ሲሉ በአህያ ላይ ነው የሚቀመጡት። መነሳነስ ወይም ጭራ ይዘው ነው የሚታዩት። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ
አምላካችን ኢየሱስ ክርስቶስ ባህያ ላይ እና ባህያይቱ ግልገል ቦርንጫይቱ ላይ ተቀምጦ የታየው የሰላም ዘመን መጣ ሲል ነው። የፍቅር ዘመን መጣ፣ የምሕረት ዘመን መጣ ሲል ነው። አዎ በእውነት ሰላምን ይናገራል የተባለው ሰላምን ሊናገር ሰላምን ሊሰራ ሰላምን ሊያውጅ ባህያይቱና በውርንጫይቱ ላይ ተቀምጦ ተገለጠ። ለዚህም ነው አህያይቱና ውርንጫይቱ ተፈተውለት እንዲቀሩ የጠየቀው። ሌላው ምስጢር አለው። ምስጢሩ እንደዚህ ነው። ባህያ የተቀመጠ ሸሽቶ አያመልጥም። አባሮም አይዝም። የአህያን ፍጥነት ሁላችን እናውቃለን። አህያ በጣም ቀስ ብላ ነው የምትሄደው። ባህያ ላይ የተቀመጠ ሰው ሸሽቶ ሊያመልጥ አይችልም። ባህያ ላይ የተቀመጠ ሰው አባሮም ሊይዝ አይችልም። ምን ማለት ነው ይሄ? ከፈለጋችሁኝ አልታጣም ማለቱ ነው። አምላካችን ሸሽቶ እንዳለማምለጥ እንዲሁ ከፈለጋችሁኝ እኔን አታጡኝም ማለቱ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል የሰራዊት ጌታ እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔርን ፈልጎ ያጣው ሰው የለም። እግዚአብሔር የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። ለዚህ ነው ባህያ ላይ የተቀመጠው ብትፈልጉኝ አታጡኝም ማለት ነው። ባህያ ላይ የተቀመጠ አባሮ እንደማይዝ ሁሉ ካልፈለጋችሁኝ ደግሞ አልገኝም ማለት ነው። አላስገድዳችሁም ሲል ነው። በኃይል አልይዛችሁም ሲል ነው። እግዚአብሔር አስገድዶ ማንንም አያጸድቅም። እግዚአብሔር በፍቅር የሚገዛ አምላክ ነው። በነጻ ፈቃዳችን ውስጥ እግዚአብሔር ጣልቃ አይገባም። ወገኖቼ ለራሳችን ጥቅም ለራሳችን ድህነት እንኳን እግዚአብሔር አያስገድደንም። ምንድን ያለው? ብትወዱኝስ ትእዛዜን ጠብቁ ነው ያለው። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዜን ጠብቁ ነው ያለው። ለዚህ ነው ባህያ ላይ ተቀምጦ የታየው። ወገኖቼ ሌላው አህያ የተናቀች ናት። ሌላው ምስጢር እንደዚህ ነው። በተናቁት ምዕመናን ላይ አድሬባቸው እኖራለሁ ሲል ባህያይቱና በውርንጫይቱ ላይ ሊቀመጥ ፈታችሁ አምጡልኝ አለ። ብዙ ጊዜ ወገኖቼ አህያን የምናነሳት ለመልካም አይደለም፣ ለክፉ ነገር ነው። በአህያ ብዙ ተረቶች አሉ። በአህያ ላይ በተለይ እኛ ኢትዮጵያውያን የምንተርታቸው ተረቶች ማለት ነው። ብዙ ጊዜ አህያን የምናነሳው ሰዎችን ለመዝለፍ፣ የሰዎችን ክብር ለመንካት፣ ሰውን ለማዋረድ፣ ሰውን በሰው ላይ የማይገባ ነገር ለመፈጸም፣ እንደዚህ ላሉ ነገሮች ነው የምንጠቀመው። የእኛ አምላክ ያቺ የተናቀችውን ቦታ የማይሰጣትን አህያይቱን ከነ ውርንጫይቱ ፈታችሁ አምጡልኝ አለ። ወገኖቼ ፈታችሁ አምጡልኝ አለ። አስተውሉ እስቲ፣ ጥቂት ነገር እናንሳ ስለ አህያ። እግዚአብሔር እኮ በብዙ መንገድ ያስተምረናል። መጽሐፍ ምን ይላል? እግዚአብሔር በአንድ ወይም በሌላ መንገድ ይናገራል፣ ሰው ግን አያስተውለውም ተብሎ ተጽፏል። ኢዮብ 33 ቁጥር 14 ላይ እግዚአብሔር በብዙ መንገድ ይናገራል። ዛሬ ደግሞ እግዚአብሔር በአህያ በኩል ይናገረናል። አህያን እንዲህ እንላለን፣ ለአህያ ማር አይጥማትም እንላለን አይደል? ለሰው በጎ ነገር አይወድም ልንለው ስንል ያንን ሰው
ድሮ ስለሃያ ማራ አይጥማት ምን ላለ ማን ማር ሰጥቷት አልበላም እንዳለች ባይታወቅም ማለት ነው። ግን እንደዚህ ይላል ይሄን ብቻ አይደለም ያህያ ስጋ አልጋ ሲሉት መሬት እንላለ ክብራዊ ድልም ልንል ስንፈልግ አንድን ሰው ወይ ክብራዊ ድልሽም ለማለት ስንፈልግ ድሮ ሲያህያ ስጋ አልጋ ሲሉት መሬት እንላለ። ሌላው አህያና ባሪያ ዱላ ይወዳል ይላል እንደበድባለን አሰሪዎች ሰራተኞቻችን እናሰቃያለን በቤት ውስጥም እንደህን ነገር አለ። ድሮስ አህያና ባሪያ ዱላ ይወዳል ይላልን እግዚአብሔር ሰው አድርጎ የፈጠራቸውን እንደኛ አሉትን ቀን ባሰባቸው ላባቸውን አፍሰውዛቸውን አንጠፍጥፈው ሰርተው ለመብላት በእኛ ስር ያሉትን እናሰቃያለን። ማን ነው አህያ ትደብደብ ብሎ ያለው? ማን ነው ባሪያ ዱላ ይወድለታል ያለው? ለምን በእኛ ላይ ሊደረግ የማንፈልገውን በሰው ላይ እናደርጋለን? ይህም ብቻ አይደለም፣ እኔ ከሞትኩ ሰርጓ ይቀላለች አህያ እንላለን። ስትናገር ማን እንደሰማት ነው እንጃ። የሰውን ራስ ወዳድነት ለማሳየት ስንፈልግ ድሮስ እንላለን እኔ ከሞትኩኝ ሰርጓ ይቀል አለች አህያ እንላለን። ሰው ራሱን ይወዳል ሌላው አያስብም ብለን ለመናገር ማለት ነው። በአህያ ላይ እንዲህ የመሰሉ ነገሮች ይነሳሉ። አህያ ግን በቅዱሳት መጻሕፍት ውስጥ ብዙ ነገር አላት ወገኖቼ፣ በብዙ ተነስታለች። ጥቂቶቹን እናንሳ። አህያ የእግዚአብሔርን መልአክ አይታ ለመልአኩ ክብር የሰጠች ነች፣ የሰገደች። አህያ በሰው ቃል በሰው ቋንቋ ተናግራ የበለዓምን እብድነት ያገደች ናት። የተባረከውን የእግዚአብሔርን ሕዝብ እስራኤልን ከባላቅ ዘንድ የአመፃ ደሞዝ ሽቶ ሊረግም የሄደውን በለዓምን ገስጻዋለች፣ ዘልፋዋለች። በሰው ቃል ተናግራ አስተውሉ ወገኖች። ይህም ብቻ አይደለም፣ በአህያው አማካኝነትም መልአኩ በለዓምን ምሮታል። አህያይቱ እኔን አይታ ፈቀቅ ባትል ለእኔ ክብር ባትሰጠኝ ኖሮ አንተን በገደልኩ እሷን ባዳንኳት ነበረ፣ ለእሷ ብዬ ግን ምሬሃለሁ ያለው መልአኩ በለዓምን። ታሪኩን በኦሪት ዘኍልቍ ምዕራፍ 22 ከቁጥር 22 እስከ ፍጻሜ ምዕራፍ ተመልከቱት እባካችሁ። ተመስግዋል። አህያ መልአኩን አይታ ክብር ሰጠች። ዛሬ እኮ አንዳንድ ሰዎች ለመላእክት ክብር አይሰጡም፣ ከአህያ አንሰዋል ማለት ነው። አህያ ለመልአኩ ሰገደች። የጸጋ ስግደት ይገባቸዋል። መላእክት ሰገደች አህያ። ዛሬ ለመላእክት የጸጋ ስግደት የማይሰግዱ አሉ። እንደዚህ ብሎ ቅዱስ ጴጥሮስ ይህን ነገር ያመጣዋል። በሰው ቃል ተናገረች። ወገኖቼ ሰው ቢጠፋ እግዚአብሔር በአህያም ይናገራል። የጠማሞችን መንገድ እግዚአብሔር በአህያ ተናግሮ ይቋቋማቸዋል። መናገሪያ መንገዱ ብዙ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ እንመልከት። እንደዚህ ነው የሚለው፣ ቃል የሌለው አህያ ይላል። ቃል የሌለው አህያ በሰው ቃል ተናግሮ የነብዩን እብድነት አገደ ነው የሚለው። የበለዓምን እብድነት አገደ። አህያ ነው የተናገረው። በለዓምን ትሸከም የነበረች አህያ ዘለፈችው። ስለመተላለፉ ዘለፈችው፣ ገሰጸችው። ዛሬ ያለ ስርዓት የሚሄዱትን እኮ መገሰጽ ያስፈልጋል። ያለ ስርዓት የሚሄዱትን ገስጿቸው ይላል ቃሉ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ አህያ ያለ ስርዓት የሄደውን በለዓምን ገስጻለች፣ በሰው ቃል ተናግራ። ያለ ስርዓት የሚሄዱትን ገስጿቸው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ማንም ቢሆን ያለ ስርዓት የሚሄድ ከሆነ መገሰጽ አለበት፣ መዘለፍ አለበት። ሁሉ በስርዓት ሁሉ በአገባብ መሆን አለበት። በለዓምን አህያ ዘለፈችው። አስተውሉ። ይህም ብቻ አይደለም፣ አህያ
የጌታውን ጋጣ ያውቃል። እስራኤልን አንድ ወቅት እግዚአብሔር እንዲህ ብሎ ገስጿል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ መመልከት ይቻላል። እንዲህ ነው የሚለው፣ ወገኖች ልጆችን ወለድኩ አሳደግኩም እነርሱም አመጹብኝ አለ። እስራኤላውያንን በሬ የገዢውን አህያም የጌታውን ጋጣ አወቀ አለ። እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም አለ። ካህያ አነሱ እስራኤል እግዚአብሔርን ትተው ጣዖት አመለኩ። ስለዚህ ምን አለ አምላካችን እግዚአብሔር? ልጆች ወለድ አሳደግኩም እነርሱም አመጹብኝ፣ ጣዖት እያመለኩ አመጹብኝ። ከቃሌ ወጥተው ኃጢአት እየሰሩ እንደ አሕዛብ እየረከሱ አመጹብኝ። አስተውሉ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እንዴት ሰው ከእንስሳ ያንሳል እንዴ? ከብቶች ቤታቸውን ያውቃሉ፣ አህዮች ጋጣቸውን ያውቃሉ። ለአንክሮ ለሚዘክሮ የተፈጠሩት ሞቶ ፈርሰው በስብሰው የሚቀሩት ሕዝቤ ግን አላስተዋለም አለ። እዚህ ሕዝቤ አላወቀኝም አለ። ዛሬም እግዚአብሔርን የማያውቅ ስንት ሕዝብ አለ? ስንት ሕዝብ አለ? ሃይማኖት የሌለም በጎ ምግባር የሌለም ስንቶች አለሁ? እግዚአብሔር ከእኛ ምን እንደሚፈልግ የማናውቅ የማናስተውል ስንቶች አለን? ስለዚህ በዚህ ውስጥ ካለን ከአህያ አንሰናል ማለት ነው። እያስተዋልን ነው ወገኖች? አህያን አመጣ። ሌላ ጌታ በተወለደ ጊዜ በዚያ በብርድ ወራት በቤተልሔም ዋሻ እስትንፋሳቸውን ገብረው ካሟሟቁት ውስጥ አንዷ አህያ ናት። ያላትን ገበረች፣ እስትንፋሷን ገበረች። መጽሐፍ ምን ይላል? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። መዝሙር 150 ቁጥር 6 ላይ የተፈጠርነው ስሙን ልንቀድስ ነው፣ መንግስቱን ክብሩን ልንወርስ ነው። ከአንደበታችን እግዚአብሔር የምስጋና መስዋዕት ይሻል። ስለዚህ እናመስግነው። አህያ እስትንፋሷን ገብራለች። እስትንፋሳችንን ለእግዚአብሔር ክብር እንገብር። የተፈጠርነው ለምስጋና ነው እንደ መላእክት። ስለዚህ እናመስግነው እግዚአብሔርን። በአንደበታችን የማይገባ ከንቱ ነገር አንናገር። ለቧልት፣ ለፌዝ፣ ለስንፍና፣ ለዋዛ ነገር አይደለም፣ ለሐሰት፣ ለስድብ፣ ለቁጣ፣ ለማይጠቅም ከንቱ ነገር አይደለም አንደበታችን የተፈጠረው፣ ለምስጋና ነው። ስለዚህ እስትንፋሳችንን እንገብር ለእግዚአብሔር ክብር። ሌላው አህያ ጌታችን ከእመቤታችን ጋር በተሰደዱ ጊዜ በሄሮድስ ምክንያት ሕፃኑና እናቱን ተሸክማለች። ስደተኞችን የተሸከመች ናት ወገኖቼ። በችግር ጊዜ የተገኘች፣ ስደተኞችን የተሸከመች። የእኛስ ልብ ማንን ይሸከም ይሆን? የተቸገሩትን፣ የተሰደዱትን፣ የተጨነቁትን፣ ግራ የገባቸውን የሚሸከም ልብ አለን ወይ? ቃሉ እንደዚህ እኮ ነው የሚለው፣ ልንሸከም የሚገባው በልቡናችን ጀርባ ላይ ይሄንን ነው። ገላትያ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም ይላል፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። ገላትያ ምዕራፍ 6 ቁጥር 2 ላይ አስተዋላችሁ? አህያ ሕፃኑንና እናቱን ተሸክማለች። እንዴት አህያ ማር አይጥማትም ይባላል? ከአምላካችን ከኢየሱስ ክርስቶስ በላይ የሚጣፍጥ ምን አለ? ከፍጥረታት መካከል እንደ እናታችን እንደ እመቤታችን እንደ ቅድስት ድንግል ማርያም የሚጣፍጥ ማን አለ? ሕፃኑን ተሸከመች አህያ፣ እናቱን ተሸከመች አህያ። እንዴት ማር አይጥማትም ይባላል? አሁን ደግሞ በሆሳዕናው አህያይቱና ውርንጫይቱ ጌታ ሲቀመጥባቸው ነው የምናየው። ፈታችሁ አምጡልኝ ተባሉ። ፈተው አመጡ። ሄደው ደቀ መዛሙርቱ ጌታ እንዳላቸው ፈተው አመጡ ነው የሚለው።
አህያይቱ ውርንጫይቱ ሲፈቱ አልተራገጡ አስተውሉ አልተራገጡ ሲፈቱ ዝም ብለው ነው የተፈቱት በረሃብ ነው ያሉት ታስረዋል በጥም ነው ያሉት ታስረዋል መቼስ እስረኛ ብዙ መከራ ይደርስበታል ብዙ ችግር ይፈራረቅበታል መፈታት ነው የሚፈልጉት ነፃነት ነው የሚፈልጉት ስለዚህ የሚፈቷቸው ሲመጡ አላጉረመረሙ ጊዜ ይሰጠንም አላሉም ወዲያው ተፈቱ ደቀ መዛሙርቱ ፈተው አመጡ ከዚያ በአህያይቱና በውርንጫይቱ ላይ ልብሳቸውን አኖሩ ነው የሚለው ታሪኩ ልብሳቸውን አኖሩ በአህያይቱና በውርንጫይቱ ላይ ብቻ አይደለም ወገኖቼ እነሆም በመሬቱ ላይ ልብሳቸውን አኖሩ ሌሎች ለምለሙን ቅጠል ከየዛፉ እየቆረጡ ጎዘጎዙ የዘንባባውን ዝንጣፊ ያዙ ለምን የተደረገ እስቲ እንመልከት በመጀመሪያ በቆሙ ልብሳቸውን የጎዘጎዙት በንጉሱ በኢዩ ልማድ ነው ታሪኩ በሁለተኛ ነገሥት ምዕራፍ 9 ከቁጥር 1 ጀምሮ ተመዝግቧል ነቢዩ ኤልሳ ኢዩን ለንጉስነት በቀባው ጊዜ ኢዩ ነገሰ እያሉ ልብሳቸውን እየጎዘጎዙ ለንጉሱ ለኢዩ ክብር ሰጥተዋል ለነገስታት ክብር እንዲህ አይነት መግለጫ ይደረግላቸዋል የክብራቸው መግለጫ ነው ለአምላካችን ለኢየሱስ ክርስቶስም ለክብሩ መግለጫ ይህንን አደረጉ አዎ ልብሳቸውን ጎዘጎዙ የነገስታት ንጉስ ነዋ የሃያላን ሃያል ነው የአማልክት አምላክ ነው የጌቶች ጌታ ነው ክብር ይገባዋልና ጎዘጎዙ በቆሙ ስናየው አህያ ጫንቋ ይቆረቆራል እንዳይቆረቆርም ሲሉ ልብሳቸውን አህያይቱና ውርንጫይቱ ላይ ጎዘጎዙ አስቀመጡ እንዳይቆረቆር ሲሉ ለክብሩ ያም ብቻ ግን አይደለም ወገኖቼ የማትቆረቆር ሕገ ወንጌልን ሰራህልን አዲስ ኪዳንን ሰጠህን ሲሉ ልብሳቸውን ጎዘጎዙ ኦሪት ትቆረቁራለች ኃጢአትን ቆጥራ ሞትን ታመጣለች ለዚህ ነው የማትቆረቁር ነፃ የምታወጣ የምታድን ሕግ ሰራህልን ሲሉ ልብሳቸውን ጎዘጎዙ ሌላው ልብስ በአካል ያለውን ነውር ይሸፍናል ኖሪን ይሸፍናል ልብስ ነውር ኃጢአታችንን የምትሸፍን ሲሉ ገመናችንን የምትከት የምትሸፍን ሲሉ እርቃንህን በመስቀል ላይ ውለህ የእኛን ነውር ትሸፍናለ ሲሉ ከባት ያበሳ መድኃኔዓለም ኢየሱስ ክርስቶስ ስለዚህ ልብሳቸውን ጎዘጎዙ መጽሐፍ ምን ይላል አቤቱ ኃጢአትንስ ብትጠባበቅ ኖሮ እፊት ማን ይቆም ነበረ ይቅርታ ከአንተ ዘንድ ነው የሚለው መዝሙር 129 ቁጥር 3 ላይ ወገኖች በደላችንን ቢቆጥ መተላለፋችንን ቢቆጥ እፊቱ ማን ይቆም ነበረ በምሕረቱ መጋረጃ አጋረደን በክንፈ ረድኤቱ ከለለን አሁን ኃጢአታችንን እግምባራችን ላይ ጽፎ ቢያስነብብብን ኖሮ ማን ነው እዚህ የሚቆመው ማን ነው ወደ ቤተ መቅደሱ የሚገባው ማን ነው ስሙን የሚጠራው ያልጠፋ ነው እኮ ከእግዚአብሔር ምሕረት የተነሳ ነው ርኅራኄው አያልቅም ቸርነቱ አያልቅም ምሕረቱ አያልቅም ለዚህ ነው ልብሳቸውን የጎዘጎዙት ከባቴ አበሳነ ሲሉ አሁንም አምላካችን
የሁላችንን ገመና እንደሸፈነ እኛም የወንድሞቻችን የእህቶቻችንን የወገኖቻችንን ገመና እንሸፍን። እባካችሁ ይሸፍን። አንዱ የተነበረው መልእክት ዛሬ በንፍቁ ዲያቆን ይሄንን ነው የሚያመለክተው። ልብስ ገመናን ይሸፍናል፣ ነውርን ይሸፍናል። ፍቅርም ነውርን ይሸፍናል፣ ነውርን ይከድናል። እሱ እኮ ነው የጠፋው። ዛሬ አንዱ አንዱን ያራቁታል፣ አንዱ አንዱን ይገልጣል። ያለውን ብቻ አይደለም፣ አንዳንድ ጊዜ የሌለውንም እንላለን። በጣም ያሳዝናል። ግን ክርስትና ግን ገመና መክተት ነው። ክርስትና የሌላውን ኃጢአትና በደል መክደን መሸፈን ነው። አንደኛ ጴጥሮስ ምዕራፍ 4:8 ላይ እንደዚህ ይላል። ፍቅር ነው ያለው። ዛሬ የተነበበው መልእክት ነው። እንድናስተውለው ነው ይህን ማነሳው፣ እንድናደምጠው ነው። ፍቅር የኃጢአትን ብዛት ይሸፍናልና ይላል። ከሁሉ በፊት እርስ በእርሳችሁ አጥብቃችሁ ተዋደዱ ነው የሚለው። ፍቅር የኃጢአትን ብዛት ይሸፍናል። አምላካችን ፍቅር ስለሆነ ስለወደድን ነው እኮ ገመናችንን ነውራችንን ሊሸፍን ያለ በደሉ እርቃኑን የዋለው በቀራኔ መስቀል ላይ። ልብሳቸውን ጎዘጎዙለት፣ አውከባት ያበሳነ ሲሉ። ሌላው እነሆ የዘንባባ ዝንጣፊ ይዘው ታይተዋል ነው የሚለው። ለምለሙን ቅጠል ይዘው ታይተዋል ነው የሚለው። ዘንባባ የድል አድራጊዎች ምልክት ነው። የአሸናፊዎች ምልክት ነው። ደስተኞች ዘንባባ ይዘው እግዚአብሔርን ያመሰግናሉ። ይሄ ብዙ ጊዜ በቅዱሳት መጻሕፍት ውስጥ ሆኗል። ለምሳሌ ያህል አብርሃም ይስሐቅን በወለደ ጊዜ፣ ይስሐቅ ያዕቆብን በወለደ ጊዜ ለእግዚአብሔር ክብር ዘንባባ ይዘው እግዚአብሔርን አመስግነውታል። በመጽሐፈ ኩፋሌ ምዕራፍ 13:21 ላይ መመልከት ይቻላል። ከሰማንያ አንዱ መጽሐፍ ቅዱስ ውስጥ ነው። መጽሐፈ ኩፋሌ ምዕራፍ 13:21 ላይ እግዚአብሔርን አመስግነውታል፣ ደስ ብሏቸው ፍሬ ሰጠህን ብለው እና አብርሃም ለይስሐቅ ለያዕቆብ ደስ ብሏቸው ዘንባባ ዝንጣፊ ይዘው አመስግነዋል። ይህም ብቻ አይደለም። ዮዲት የእስራኤላውያንን ጠላት ሆሎፎርኒስን ድል ባደረገች ጊዜ የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። መጽሐፈ ዮዲት ምዕራፍ 15:12 ላይ ተመዝግቧል። መጽሐፈ ዮዲት ምዕራፍ 15:12 ላይ ይህም ከሰማንያ አንዱ መጽሐፍ ቅዱስ ውስጥ ነው። ሌላው እስራኤላውያን ከግብፅ ከባርነት ቤት ነፃ በወጡ ጊዜ ደስ ብሏቸው የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ለእግዚአብሔር ክብር ዘምረዋል። በየጊዜውም የዳስ በዓል አላቸው። ከሚያከብሯቸው ሰባት በዓላት መካከል አንዱ የዳስ በዓል ነው። በዳስ ውስጥ ሆነው ያከብራሉ። ለምን? ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን እስኪደርሱ ድረስ 40 ዘመን ሲጓዙ በየመንገዱ ዳስ እየሰሩ ድንኳን እየጣሉ ነበር የሚቀመጡት። ያንን እንዲያስታውሱ በዓመቱ በሰባተኛው ወር በ15ኛው ቀን ለሰባት ቀን ያህል ለአንድ ሳምንት በዳስ ውስጥ ሆነው የዘንባባ ዝንጣፊ ይዘው እግዚአብሔርን ያመሰግኑታል። ኦሪት ዘሌዋውያን ምዕራፍ 23:40 ጀምሮ ታሪኩ ተቀምጧል። ኦሪት ዘሌዋውያን ምዕራፍ 23:40 ጀምሮ። ለዚህ ነው የዘንባባ ዝንጣፊ የደስተኞች የድል አድራጊዎች ምልክት ነው። የዘንባባውን ዝንጣፊ ይዘው እግዚአብሔርን አመሰገኑት ይላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አከበሩት ይላል። በዮሐንስ ወንጌል ምዕራፍ 12:13 ላይ ይህን መመልከት ትችላላችሁ። የዘንባባ ዛፍ እንደነበረ ያመለክታል። እንዲህ ነው የሚለው ቃሉ፣ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት መጡ ይላል። ምን ይዘው ነው የሚለው?
እስቲ በሉት ምን ይዘው ነው የሚለው? የዘንባባ ዝንጣፊ ይዘው እኛ ኢትዮጵያውያን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች የዘንባባ ዝንጣፊ ይዘው ለእግዚአብሔር ክብር ሆሳዕና በአርያም እያልን የምንዘምረው የምናመሰግነው እንዲህ በቅዱሳት መጻሕፍት ውስጥ ስለተመዘገበ ነው። በዚህ አናፍርም። በእውነት የእግዚአብሔር ልጆች የእግዚአብሔር ሕዝብ የሚያደርገው ሥርዓት ነው፣ የሚያመሰግነው ምስጋና ነው። ይሄ ደግሞ በምድር ብቻ እንዳይመስላችሁ፣ አሁን በሰማይ አሸናፊዎቹ ዘንባባ ይይዛሉ። የዘንባባ ዝንጣፊ የሚጠወልግ ዘንባባ አይደለም፣ የሚደርቅ ዘንባባ አይደለም። ወገኖቼ የብርሃን ዘንባባ ይይዛሉ በሰማይ እውነተኞቹ ክርስቲያኖች፣ ጻድቃን ሰማዕታት የብርሃን ዘንባባ ይዘው ለእግዚአብሔር ክብር ምስጋና ያቀርባሉ። ቅዱስ ዮሐንስ በራእዩ እንዲህ አድርጎ ገልጦታል። ራእየ ዮሐንስ ምዕራፍ 7:9 ላይ እንመልከት። እንደዚህ ነው የሚለው፣ እነሆም ነጭ ልብስ ለብሰው ይላል። ነጩን የብርሃን ልብስ ለብሰው፣ ይሄ ክብራቸው ነው፣ ሞገሳቸው፣ ጸጋቸው ነው። አምላካችን እግዚአብሔር ለሁላችንም ያንን በሰው እጅ ያልተዘጋጀውን ነጩን የብርሃን መጎናጸፊያ ያጎናጽፈን። ነጩን ልብስ ለብሰው ይላል። አሁን እኛ ኢትዮጵያውያን እንደ ልደት ባለው እንደ ጥምቀት እንደ ትንሣኤ ባለው እንዲህ ባለው እንደ ሆሳዕናው በዓል እንደ ዘመኑ መለወጫ እንደ መስቀሉ በዓል ነጩን ልብስ ለብሰን እንታያለን። ወገኖቼ እንዲሁ በሰማይ የብርሃን ልብስ አለ፣ ሰማያዊ ልብስ፣ ዘላለማዊ ልብስ አለ። ነጩን ልብስ ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል። በጉ የተባለ የቀራንዮ በግ፣ የእግዚአብሔር በግ፣ የዓለምን ኃጢአት ያስወገደ አምላካችን ኢየሱስ ክርስቶስ ነው። በእሱ ፊትም እየሰገዱ ምስጋና የሚያቀርቡት በሰማይ ይቺ የሰማይ ደጅ ስለሆነች የጸጋው ግንብ ያለች ስለሆነች በእውነት እኛም በዚህቺ በሰማይ ደጅ በቅድስት ቤተ ክርስቲያን በመሰዊያ ፊት ለፊት በቃል ኪዳኑ ታቦት ፊት ለፊት ዘንባባውን ይዘን ለእግዚአብሔር ክብር ምስጋና እናቀርባለን። እግዚአብሔር ከዚህ መቅደስ ሁላችንን አያወጣን። የድል አድራጊዎች ምልክት ነው ወገኖች ዘንባባ። እነሆ በእሾ የተከበበ ነው፣ በእሾ የተከበበ ነው። እሳት ለብልቦ ይተወዋል እንጂ አይበላው ማቃጥሎ። ምን ማለት ነው? አንተ የማትመረመር ረቂቅ አምላክ ነህ ሲሉ ነው። ዘንባባ ይዘው ታዩ። የማትመረመር ረቂቅ አምላክ ነህ፣ በባህሪው አይመረመርም፣ ከአይምሮ በላይ ነውና ምንም አይቀርበውም። ማንም ላይም ሊቀርበው በማይችል እሳት ይሆናል፣ እሳት መለኮት ነው። ለዚህ ነው ዘንባባ ይዘው ታዩ። በአህያይቱና በውርንጫይቱ ላይ ተቀመጠ። ሆሳዕና በአርያም እየተባለ ተዘመረለት። በአህያይቱና በውርንጫይቱ ላይ ተቀምጦ ተገለጠ። ሆሳዕና በአርያም። ሆሳዕና ማለት አሁን አድን ማለት ነው። እባክህ አድን ማለት ነው። አስቀድሞ አባታችን ክቡር ዳዊት የዘመረው መዝሙር ነው። የዳዊት መዝሙር 117:25 ጀምሮ ማየት ይቻላል። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር የተመረቅ ናችሁ። ዛሬ የተሰበከው ምስባክ ነው። በቅዳሴው መካከል እግዚአብሔር አምላክ ነው፣ ለእኛም በራልን ነው የሚለው። አቤቱ እባክህ አድን፣ አቤቱ እባክህ አቅና እያሉ ዘመሩ። ለጊዜው እስራኤላውያን በሮማውያን ቅኝ ግዛት ስር ስለነበሩ ከሮማውያን እጅ አድነን ያሉት፣ አቤቱ እባክህ አሁን አድነን፣ አቤቱ እባክህ አሁን አቅናልን አሉ። ፍጻሜው ግን ከዲያብሎስና
ከሰራዊቱ እጅ አድነን ነው። ከሲኦል ከባርነት ቤት ነፃ አውጣን ነው። በእግዚአብሔር ስም የሚመጣ የተባረከ ነው። እግዚአብሔር ወልድ ነኝ ብሎ እግዚአብሔር ባወጣለት ስም እግዚአብሔር አመስክሮለት የሚመጣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል አምላክ ነው። ከእግዚአብሔር ቤት ባረክናችሁ፣ መረቅናችሁ፣ አከበርናችሁ። ነቢያቱ ናቸው፣ ቅዱሳን ሐዋርያቱ ናቸው፣ ካህናቱ ናቸው በእግዚአብሔር ቤት የሚመርቁት፣ በእግዚአብሔር ቤት የሚባርኩት። ይባርኩናል እኮ ሁልጊዜ እናስተውላለን። ሁልጊዜ ይባርኩናል እግዚአብሔር በሰጣቸው ስልጣን። እስቲ አንድ ነገር እናንሳ። ሁልጊዜ ካህናቱ የሚባርኩበትን በረከት ከእግዚአብሔር ቤት መረቅናችሁ ማለት ባረክናችሁ ማለት እንደዚህ ነው። አቤቱ ሕዝብህን አድን ሆሳና ማለት እንዲህ ነው። አቤቱ ሕዝብህን አድን ርስትህንም ባርክ ጠብቃቸው ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 27 ቁጥር 9 ሁልጊዜ በቅዳሴው በስተመጨረሻ ሰረፈት ሕዝብ ከመሆኑ በፊት የሕዝብ ስንብት ከመሆኑ በፊት አቤቱ ሕዝብህን አድን። መጽሐፉ እኮ ነው የሚለው ሕዝብህን አድን፣ ሕዝብህን ከበሽታ አድን፣ ከረሃብ አድን፣ ከጦርነት ከመለያየት አድን፣ ከመከራ ሥጋ ከመከራ ነፍስ አድን፣ ከዲያብሎስና ከሰራዊቱ እጅ አድን፣ ከኃጢአት አድን። ሆሳዕና ማለት ይሄ ነው ወገኖቼ። ዛሬ ሆሳዕና እንበል፣ ከልብ ሆሳዕና እንበል። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። እንዲህ ብዙ የተቸገርንበት ብዙ የታወክንበት ነገር አለ። አሁን አድን ማለት ያስፈልጋል። ሕዝብህን አድን፣ ርስትህንም ባርክ። ከእግዚአብሔር ቤት ባረክ ናችሁ፣ ከእግዚአብሔር ቤት መረቅ ናችሁ። ለዘላለሙ ጠብቃቸው፣ ከፍ ከፍ ማድረጋቸው። እግዚአብሔር ሁላችንንም ከዘላለማዊ ሞት ይሰውረን። ለዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው እያሉ እንደሚባርኩ እነሱ ከልብ ሲባርኩ እኛም ከልብ በረከቱን ተቀብለን እንሂድ። አሁን ለምን እንዲህ እያሉ ነው ያከበሩት? ሆሳዕና በአርያም፣ ሆሳዕና መድኃኒት ማለት ነው። አሁን አድን እባክህ አድን ማለት ነው። በአርያም በሰማይ ነው፣ ምስጋናም ነው በሰማይ ለሚኖረው ከሰማይ ለወረደው ከድንግል ማርያም ተወልዶ ለተገለጠው ለአምላካችን ለኢየሱስ ክርስቶስ በሰማይ በአርያም ምስጋና ይገባዋል አሉ። እግዚአብሔር አምላካችን ነው፣ ለእኛም በራልን፣ ለእኛ ተገለጠልን። በምልአት ያለ እግዚአብሔር በረድኤት ተገለጠልን። በምልአት ያለ እግዚአብሔር አካላዊ ቃል እግዚአብሔር ወልድ ከድንግል ማርያም ተወልዶ በሥጋ ተገልጦ ታየልን ማለት ነው። በአህያይቱና በውርንጫይቱ ላይ ተቀመጠ። አህያይቱ ወገኖቼ እና ውርንጫይቱ ላይ ተቀምጦ እንዲህ እየተዘመረለት ወደ ቤተ መቅደስ ገባ ነው የሚለው። ያን ጊዜ ሕፃናት ያመሰግኑት ነበር፣ ይዘምሩለት ነበር። ከሕፃናትና ከሚጠቡት አንደበት ምስጋና ለራስ አዘጋጀ ተብሎ በዳዊት መዝሙር መዝሙር 8 ቁጥር 2 የተነገረው ቃል እንዲፈጸም ከሕፃናትና ከሚጠቡት አንደበት ለራስ ምስጋናን አዘጋጀ። ጠላትንና ቂመኛን ለማጥፋት ዲያብሎስንና ሰራዊቱን ለማጥፋት ለማስወገድ ጠላትን ለማሳፈር የአዋቂዎቹ የጸሐፍት ፈሪሳውያን የቤተ አይሁድ አንደበት ቢሸበር ቢታሰር የሕፃናቱን አንደበት ከፈተ እግዚአብሔር ለምስጋና። በሕፃናት አንደበት እየተመሰገነ ገባ። ሕፃናቱን ሊከለክሉ ፈለጉ የካህናት አለቆች ጸሐፍት ፈሪሳውያን። አምላካችን ኢየሱስ ክርስቶስ እንደዚህ አለ፣ እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል አለ። በቆሙ ድንጋዮች ያመሰግኑኛል ማለቱ ነው። ሉቃስ 19 ቁጥር 40 እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አለ። ሉቃስ 19 ቁጥር 40 አዎ፣ በቆሙ
ድንጋይንም ያናገር ይቻለዋል እግዚአብሔር። ሌላው እነዚህ ጻናት ዝም ቢሉ እናንተ ድንጋይ ብላችሁ እናቃችኋቸው አህዛብ ጣዖት አምላኪዎች ስለሆኑ ድንጋይ ይሏቸው ነበር እስራኤላውያን አህዛብን። ከአህዛብ መካከል እኔን የሚያመሰግኑኝ ይነሳሉ ማለት ነው። እነዚህ ዝም ብሉ ድንጋዮች ይጮሃሉ አለ። እየተመሰገነ ገባ። እዚህ ታሪኩ ይሄ ነው። ከዚህ ታሪክ ምንድን ነው የምንማረው? ባጭሩ ነው ይህንን የምናየው ወገኖቼ። ፈታችሁ አምጡልኝ። ለጊዜው ስለ አህያይቱና ስለ ውርንጫይቱ ይነገር እንጂ ፍጻሜው እንደዚህ ነው። ፈታችሁ አምጡልኝ ብሎ ያዘዘ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እነሆ ልንፈታ ይገባን የነበረው አዳምና እኛ ልጆቹ ነን። አህያይቱና ውርንጫይቱ የአዳምና የኛ የልጆቹ ምሳሌዎች ናቸው። እባካችሁ አስተውሉ። አህያይቱና ውርንጫይቱ ታስረው ነበር። አህያይቱና ውርንጫይቱ ታስረው እንደነበር አዳምና እኛ ልጆቹ ታስረን ነበር። የታሰርንበት ማሰሪያ ገመዱ ኃጢአት ነው። ፍዳ ኩነኔ ነው፣ መርገም ነው፣ ሞተ ሥጋ ሞተ ነፍስ ነው። መንደር ውስጥ ነው የታሰርነው። መንደር የተባለች ሲኦል ናት። ያሰረን ባለቤቱ አይደለም፣ ሌባ ነው ያሰረው። ሌባ ነው አህያይቱና ውርንጫይቱን ወስዶ ያሰረው። ሌባው ዲያብሎስ ነው ያሰረን። ወንበዴው ቀማኛው ዲያብሎስ ነው ያሰረን። ኃጢአት ገመድ ነው ያስራል ወገኖቼ። ምሳሌ 5:22 ኃጥእን ኃጢአቱ ታጠምደዋለች ይላል። በኃጢአቱም ገመድ ይታሰራል ይላል ምሳሌ 5:22። በኃጢአት ገመድ ታስረን ነበር። የሚፈታን አልነበረም። ፈታችሁ አምጡልኝ ሲል የምንፈታበት ጊዜ እንደቀረበ ሲያመለክት ነው። ወደ ቤተ ፋጌ የበለስ ቤት ማለት ነው ብለናል። የበለስን ዛፍ ፍሬ በልተን ነበረ የታሰር ነው የሞት ነው። ስለዚህ ነው በተመሳቀለ ጎዳና ላይ ቆሞ አምላካችን ከእስራታችን ሊፈታን ወደደ። የተመሳቀለ መንገድ ላይ መስቀል ላይ ተሰቅሎ ማለት ነው። ደቀ መዛሙርቱን ሲልካቸው የተመሳቀለ መንገድ ላይ ቆሞ ነበር። መስቀል ላይ ተሰቅሎ ነው። በዛ ይሆናል ከእስራቱ ፈታን፣ ከሞት ወደ ሕይወት ያሻገረን፣ ከዲያብሎስና ከሰራዊቱ ያዳነን። ይሄ ነው የተመዘገበው። ሌባው ሊያርዳል፣ ሊገድል፣ ሊያጠፋ እንጂ ስለሌላ አይመጣም አለ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። የዮሐንስ ወንጌል ምዕራፍ 10:10 ጀምሮ መመልከት ትችላላችሁ። ሕይወት እንዲሆንልን መጣ፣ ሊያድነን መጣ። ሥጋውን ቆርሶ የሕይወት ምግብ ሊሆንን፣ ደሙን አፍስሶ የሕይወት መጠጥ ሊሆንልን መጣ። ሌባው ዲያብሎስም አስሮን ነበር፣ ያስጨንቀን ነበር፣ ይገርፈን ነበር። መንፈሳዊውን ጸጋ ተርበን፣ መንፈሳዊውን ጥም ተጠምተን፣ መንፈሳዊው ጸጋችን ተራቁቶ በጠላት እጅ እንረገጥ ነበር። ፈታችሁ አምጡልኝ አለ። ደቀ መዛሙርቱ ፈተው አመጡ። የተላኩት ደቀ መዛሙርቱ ቅዱሳን ሐዋርያት፣ እነሆ የአባቶቻችን ካህናትን ይወክላሉ። እስከ ዕለተ ምጽአት ድረስ የሚነሱት ካህናት ከክርስቶስ ተልከዋል። ሁለት ሁለት እያደረገ ላካቸው። ከአንድ ብርቱ ሁለት መድኃኒቱ፣ አንዱ ቢደክም ሌላው እንዲያበረታ። ፈታችሁ አምጡልኝ አለ። እንዲህ ነዋ የተባሉት በሊቀ ሐዋርያት በቅዱስ ጴጥሮስ በኩል በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16:18 ጀምሮ ማየት ይቻላል። እኔ እምልሃለሁ አለው፣ ለጊዜው ለሐዋርያው ለቅዱስ ጴጥሮስ ነው፣ ፍጻሜው በቅዱስ ጴጥሮስ እግር ለሚተኩት
ካህናት በሙሉ ነው። እኔ እምልሃለሁ እነሆ አንተ ጴጥሮስ ነህ፣ አለት ነህ። ጴጥሮስ ማለት አለት ማለት ነው። ቃሉ የግሪክ ኬፋ ይለዋል በዕብራይስጥ ወይም በአረማይኩ። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ነው ያለ። በዚች አለት ላይ አንተ በመሰከርከው ምስክርነት በተናገርከው ቃል ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በመሰከረው ምስክርነት። የክርስትናው መሰረት ይሄ ነው። ክርስትና የተመሰረተው በዚህ ላይ ነው። ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን፣ የእግዚአብሔር ልጅ የድንግል ማርያም ልጅ ነው፣ የድንግል ማርያም ልጅ የእግዚአብሔር ልጅ ነው ብሎ ማመን ነው። በዚህች አለት ላይ እንደ አለት በጸናው በዚህ ምስክርነት በዚህ ቃል ላይ ቤተ ክርስቲያኔን እሰራለሁ፣ ክርስቲያኖችን እሰራለሁ፣ ምእመናንንና ምእመናትን እሰራለሁ፣ እመሰርታለሁ። እነሆ የገሃነም ደጆችም አይችሏትም፣ ዲያብሎስና ሰራዊቱ አይችሏትም። በዚህ ያመንነውን በዚህ የጸናነውን ማንም አያሸንፈንም። እግዚአብሔር ዛሬም ኃይሉን ለሁላችን ይስጠን። የመንግሥተ ሰማያትን መክፈቻ ቁልፍ እሰጣለሁ አለው። ወደ እግዚአብሔር መንግሥት የምታስገባበት ከእግዚአብሔር መንግሥት የምታስወጣበት መክፈቻዎች እሰጥሃለሁ። ቁልፍ ያለው ሥልጣነ ክህነት ነው። ቤት የሚከፈተው በቁልፍ ነው። የተዘጋ ቤት ቤት የሚዘጋው በቁልፍ ነው። እንደ መዝጋት ማሰር ነው፣ እንደ መክፈት ደግሞ መፍታት ነው። በምድር የምታስረው በሰማያት የታሰረ ይሆናል። በምድር የምትፈታው በሰማያት የተፈታ ይሆናል። ፈታችሁ አምጡልኝ ማለት ይሄ ነው። ይህንን በሌላ ላይ ይተረጉመዋል። መፍታት ማለት ማሰር ማለት ምንድን ነው? የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ኃጢአታቸውን ይቅር ያላቸዋቸው ሁሉ ይቀርላቸዋል። ይሄ ነው መፍታት ማለት። የያዛችሁባቸው ተይዞባቸዋል አላቸው። ማሰር ይሄ ነው። ሁል ጊዜ የንስሐ ጸሎት ፍትሐ ዘወልድ ሲያደርሱ አባቶቻችን ካህናት ይህንን የሚሉት መጽሐፍ ቅዱስ ነው የሚለው ወገኖች። ስልጣኑ ከእግዚአብሔር የተሰጠ ነው ለአባቶቻችን። ለካ ፈታችሁ አምጡልኝ አለ። ብዙዎችን ፈቱ ወገኖች። አባቶቻችን ቅዱሳን ሐዋርያት ለጊዜው አህያና ውርንጫ ሲፈቱ አየ ናቸው። በአህያ የተመሰሉ ቤተ እስራኤል ናቸው። ለምን? አህያ የሰረገላ ቀንበር መሸከም የለመደች ናት፣ እንዳለች መሸከም። ውርንጫ ግን የሰረገላ ቀንበር መሸከም መጎተት አልለመደችም። ምን ማለት መሰላችሁ? ውርንጫይቱ የአሕዛብ ምሳሌ ናት። ሕግ መጠበቅ አልለመዱም ነበርና፣ ስብ ሆነው ያለ ስርዓት ይኖሩ ነበርና። እግዚአብሔር ግን ይፈቱልኝ ያለው አህያይቱን ከነ ውርንጫይቱ ነው። ሁሉም ይፈቱን ያለው፣ ሕዝብም አሕዛብም ይፈቱልኝ ነው ያለው። የእሱ ማደሪያዎች እንድንሆን ፈቱ አባቶቻችን። ሕዝብንም አሕዛብንም ፈቱ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሕዝብንም አሕዛብንም ፈቱ። የእግዚአብሔር ማደሪያ እንዲሆኑ ዛሬም ካህናት እንዲፈቱ ሥልጣን ተሰጥቷቸዋል። መፍታት ነው። ብዙ መንደር ውስጥ የታሰርን ሰዎች አለን። ምን ይሆን እኛ የታሰርንበት ገመድ? እስቲ ራሳችን ነው ምን ይሆን ገመዱ? አንዳንዶቻችን በአምልኮተ ጣዖት ታስረናል። እዚያ መንደር ውስጥ በዝሙት የታሰርናለን። ፍርድ በማጓደል ድሃ በመበደል ጉቦ በመቀበል የታሰርናለን። በቂም በበቀል በሐሜት በተንኮል በሐሰት በሽንገላ የታሰርናለን። በተለያዩ ሱሶች የሲጋራ ሱስ፣ የጫት ሱስ፣ የአሺሽ ሱስ፣ የሐሜት ሱስ የታሰርናለን። መፈታት አለብን ወገኖች። ሆሳይና የተከበረው የታሰሩት ተፈተው ነው። የታሰሩት ሳይፈቱ ምን ሆሳና አለ? በኃጢአት የታሰርነው ሳንፈታ ምን ሆሳይና አለ? ልማድ ብቻ ነው ይሆናል እንዴ? ማስተዋል ያስፈልጋል። አህያይቱና ውርንጫይቱ ተፈተው እሱ ተቀምጦባቸው ሆሳይና እየተባለ ተዘመረ፣ ምስጋና ቀረበ። ዛሬስ ማ ይሆን ያሰረን? ማ ይሆን የተቀመጠብን? የት ይሆን ያለ ነው? እኛ ምን ይመስላል ሕይወታችን? እባካችሁ ሳንፈታ ሆሳይናን አናክብር። አሁን እንፈታ፣ ከልብ
እንድንፈታ ከታሰርንበት ማንኛውም አይነት የክፉ ሥራ ማሰሪያ የኃጢአት ገመድ እንፈታ ፈታችሁ አምጡልኝ ተባሉ። ፈተው አመጡ። አህያይቱና ውርንጫይቱ አልተራገጡ። እኛም አንራገጥ ወገኖች። ካህናት ሊፈቱን ሲሉ፣ የሃይማኖት አባቶች ሊፈቱን ሲሉ እንዲያ ነበር አሻፈረኛ ነበር ገና ነኛ ነበር እንፈታ ይበቃናል። ጠላት የተጫወተብን ይበቃናል። ዲያብሎስ ያሰቃየን ያስጨነቀን ይበቃናል። ያልፈጠረን የማይወድን መልካማችንን የማይፈልግ ሰይጣን እስከ ዛሬ አስሮ የተጫወተብን ይበቃናል። አሁን እንፈታለት ለፈጠረን አምላካችን። ለጌታ ያስፈልጉታል በሉ አለ። ጠያቂ ቢኖር ጠየቁ። ሰዎች ጠየቁ። ለምን እንደምትፈቱት አሉ አሳሪዎቹ ሌሎቹ ወንበዴዎቹ። አይ ጌታቸው ነው የሚፈልጋቸው። እሱ ሲፈልገን እኮ ወገኖቼ ማን ያስረናል? እሱ ሲጠራን፣ እሱ ሲለየን፣ እሱ ሲያወጣን ማን መንደር ውስጥ ያስቀረናል? ጌታቸው ይፈልጋቸዋል አሉ ደቀ መዛሙርቱ። ዛሬም እኮ ካህናቱ የሚሉት ይህንን ነው። ለእግዚአብሔር ታስፈልጉታላችሁ ነው የሚሉን። ለእሱ ማደሪያ እንድንሆኑ፣ መንግሥተ ሰማያትን እንድንወርስ ነው ወገኖች። በዓላማ ነው የተፈጠረ ነው። ዓላማ ያለንን እግዚአብሔር በእኛ ላይ ዓላማ አለው። ዓላማውን ፍቅር ነው። በመንግሥቱ ሊያኖረን እንደ መላእክት ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ ለዘላለም ቅዱስ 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 እያልን እንድንኖር ነው። እንፈታለት፣ በእውነት እንፈታለት። አሁን ከእስራቱ ምን አተረፍን? እስቲ በዓይነ ልቦናችሁ አስቡ። ውል ቤት ያለ እስረኛ፣ ጨለማ ቤት ውስጥ ያለ፣ በረሃብ በግርፋት የሚሰቃይ ሰው አሁን መፈቻ ደረሰ፣ ነፃ መውጫ ደረሰ ቢባል የቱን ያህል የሚደስተው? እኛስ የምንፈታው እኮ ከኃጢአት ነው። የምንወጣው እኮ ከኃጢአት ወህኒ ቤት ነው። ከቅዱስ ዳዊት ጋር አብረን እንዲህ እያልን ዘምር፣ አቤቱ ስሙን አመሰግን ዘንድ ነፍሴን ከሆን ያውጣት አለ። መዝሙሬ 141 ቁጥር 7 ላይ የተመዘገበ ኃይለ ቃል ነው። እንዲህ ማለት ያስፈልጋል ዛሬ መዝሙር 141 ቁጥር 7 አቤቱ ስምህን አመሰግን ዘንድ ነፍሴን ከሆን ያውጣት። ዋሻ ውስጥ ሆኖ የዘመረው መዝሙር ለጊዜው ስምህን አመሰግን ዘንድ ከሚያሳድደኝ ከሳኦል እጅ አድነኝ ከጭንቀት ያውጣኝ ማለት ነው። ሌላው የእስራኤል ነገር አለበት። ከባቢሎን ከባርነት ቤት ነፃ አውጣን፣ ከምርኮ መልሰን፣ ከተበተንበት ሰብስበን ነው ፍጻሜው። አቤቱ ስምህን አመሰግን ዘንድ ነፍሴን ከሲኦል አውጣት ነው። ከዲያብሎስ እጅ አድኑን ነው። ሆሳዕና ማለት ይሄ ነው። መፈታት ያስፈልጋል። መፈታት ያስፈልጋል። ተፈተው መጡ። ጌታ ተቀመጠባቸው ነው የሚለው። ደቀ መዛሙርቱ ፍቱ ተባሉ፣ ፈቱ። ኃላፊነታቸውን ግዴታቸውን ተወጡ። ወዲያው ታዘዙ። አባቶቻችን ካህናት፣ አገልጋዮች ኃላፊነታችንን እንወጣ። መንደር ውስጥ የታሰሩ ብዙ ሰዎች አሉ። ዓለም ውስጥ የታሰሩ ብዙ ሰዎች አሉ። ለጌታችን ለአምላካችን ፈተን እናምጣለት። አዎ ወደ ቤተ መቅደስ እናምጣለት። ሌላው ምእመናንና ምእመናት እኛ አህያይቱና ውርንጫይቱ እንደተፈቱ ካህናት አባቶቻችን ሲፈቱን እንፈታ። አንፈታም ብለን አናስቸግር። ምን ይጠቅመናል? በኃጢአት በሥጋ ሥራ በጨለማ ሥራ በዲያብሎስ ሥራ ታስሮ በጨለማ ውስጥ መኖር ምን ይጠቅመናል? የሁለት ዓለም ስደተኛ መሆን ነው ወገኖቼ። በሥጋም በነፍስም ስደተኛ መሆን ነው። እስር ከባድ ነው። ከዚያ እንውጣ። ሌላው ደቀ መዛሙርቱ ፈተው አመጡ ይላል ነው። እነሱ ተቀመጡባቸው አይልም። የተቀመጠባቸው የፈጠራቸው አምላካቸው ነው። አህያዎቹንም እኮ ፈጣሪያቸው እሱ ነው። የእኛም ፈጣሪ እሱ ነው። በጥንተ ተፈጥሮም የፈጠረን እሱ ነው። በአዲስ ተፈጥሮም የፈጠረን እሱ ነው። ስለዚህ እሱ ይቀመጥብን፣ እሱ ይደርብን፣
እሱ በልቡናችን ላይ ንግሶብን ለዘላለም ይኖር ወገኖች። ራሳቸው ተቀመጡባቸው አይደል? የራሳቸውን ፍላጎት በህያዎቹና በርንጫይቱ ላይ ጫኑባቸው አይደል? ጌታችን ነው የተቀመጠባቸው። ስለዚህ እሱ ይቀመጥባቸው፣ እሱ ይደርባቸው። በሁላችን ማደር ያለበት እሱ ነው። እሱ የእሱን ፈቃድ ነው መፈጸም ያለብን። በእውነት እግዚአብሔር አምላካችን ዛሬም በተለያየ ቦታ በተለያየ ሁኔታ ታስረው ያሉትን ወገኖቻችንን ሁሉ ይፍታልን። አዎ ማሰሪያው ብዙ አይነት ነው ወገኖች። ኢየሩሳሌም አልታደለችም፣ ሰላሟ ሲመጣ አልታደለችም። ጥቂት ነገር እንውና እንጠቅልመው፣ አልታደለችም፣ ሰላሟን አላወቀችም። ኢየሩሳሌም ማለት የሰላም ሀገር ማለት ነው። የሰላም ሀገር ተብላ ተጠርታ ግን ስትታወቅ ትኖራለች። ሰላሟን አልተቀበለችማ፣ የሰላምን አምላክ ቦታ አልሰጠችም፣ የሰላምን ወንጌል አላደመጠችም። ሁል ጊዜ የሰላምን አምላክ የማይቀበሉ የሰላምን ወንጌል የማያደምጡ እግዚአብሔር ቃል የማይታዘዙ ሰላም የላቸው። ብታውቅበትስ ሰላምሽ ዛሬ ነበር አላት። ኢየሩሳሌምን አለቀሰላት ይላል፣ አዘነላት ይላል። የሚደርስባትን ነገር ያውቃልና አምላካችን። ዛሬም አምላክን አልቀበል ለሚሉ ሊታዘንላቸው ይገባል። የምስራቹን ቃል ቅዱሱን ወንጌል የሰላሙን ቃል አልቀበል ለሚሉ ሊታዘንላቸው ይገባል። በአንድ በኩል ለእርሱ ደስ ብሏቸው ሕፃናት ይዘምራሉ፣ ሕዝቡ ይዘምራሉ። ሆሳዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ይዘምራሉ። በሌላ በኩል ደግሞ ክርስቶስ ያለቅሳል። ሁለት ነገር ተፈራርቋል በዚያን ዕለት። በአንድ በኩል ደስታ አለ፣ ዝማሬ አለ፣ ምስጋና አለ። በአንድ በኩል ደግሞ ለቅሶ አለ። እነሱ ይዘምሩለታል፣ እሱ ደግሞ ያለቅስላቸዋል። እየሆኑ ያሉትን ነገር ስለሚያውቅ ማለት ነው። አልገባቸውም የሚሰሩትን ስራ። ዛሬም ሊታዘንልን ይገባል፣ ሊለቀስልን ይገባል። አለቀሰላቸው ነው የሚለው፣ አለቀሰላቸው። እስቲ ያውቃል፣ ሊለቀስልን ይገባል። ምስኪኖች ነን፣ ጎስቋሎች ነን፣ በብዙ ነገር የምንታወክና የምንጨነቅ ነው። ይህ ቆመን ስንሄድ ለርሶን ስንሄድ ስንመላለስ ምንም የሌለብን ይመስላል፣ ውስጣችን ግን ብዙ ሁከት አለ። በግል ህይወታችን ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል። የሚያስጨንቀን ብዙ ነገር አለ። ያልተመለሰልን ጥያቄ፣ ያልተፈታልን እንቆቅልሽ አለ። ብዙ ገመድ አለ። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ እንመልከት። ሲቀርብም ከተማይን አይቶ ከተማይቱን አይቶ አለቀሰላት እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። አይ አለማስተዋል፣ አለማስተዋል። የእጁን ታምራት እያሳየ የቃሉን ትምህርት እያስተማረ ሰላምን ሊሰጣቸው በመካከላቸው እየተመላለሰ አልተቀበሉትም፣ ተቃወሙት። ኋላም ሰቅለው ገደሉት። ወራት ይመጣብሻል አለ። ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ ያዋርዷችኋል ማለት ነው። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና፣ ሰላምሽን አላወቅሽም፣ አልተቀበልሽውም፣ አልፈለግሽውምና። ጥጦስ ተነሳ፣ ብዙ እስራኤላውያንን ገደለ፣ ደሙ በእኛና በልጅ ልጆቻችን ላይ ሁን ብለው ተማምለው ንጹሑን አምላክ በግፍ ሰቅለው ገድለውታልና አጠፋቸው። እንዴ ያለ የጥጦስ ብቻ እኮ አይደለም፣ የቅርብ ጊዜ ታሪክ እኛ እናውቃለን። እስራኤል የጠፉበትን በስንት ሚሊዮን የሚቆጠሩ እስራኤላውያን ጠፍተዋል እኮ። አሁንም ማለት ነው ድንጋይ በድንጋይ ላይ አይተውም፣ ሕዝቡም ይፈርሳል፣ ሕንፃውን በሙሉ ይፈርሳል፣ ኢየሩሳሌም ባድማ ትሆናለች አለ። ተከባ የጠላቶቿ በአሕዛብ ዛሬስ
በኢትዮጵያና በኢትዮጵያ ቤተክርስቲያን ላይ ምን እየደረሰ ነው ያለው? ምን እየሆነ ነው ያለው? ባንድ በኩል አረማውያኑ፣ ባንድ በኩል መናፍቃን፣ ባንድ በኩል ሌሎች ወንበዴዎች፣ ተኩላዎች፣ እግዚአብሔርን ማይፈሩ ሰውን የማያፍሩ ሰዎች፣ ተሽሎክላቶች እያስጨነቁን ነው፣ እያወኩን ነው ያለ ነው። ስለዚህ ባካችሁ አሁን እንመለስ። ዶሮ ጫጩቶቿን ከክንፎቿ በታች እንድትሰበስብ ብዙ ጊዜ ልጆችሽን ልሰበስብ ወደድኩ አለ። ነገር ግን እናንተ አልወደዳችሁም አለ። ይህን ቃል እንመልከትና ይብቃ። የሉቃስ ወንጌል ምዕራፍ 14 እንዲህ ተብሎ ነው የተመዘገበው፣ ቁጥር 34 ጀምሮ ነቢያቱን እየገደለች ስላስቸገረች ክርስቶስንም ልትገድል ስለነበር ኢየሩሳሌም በከተማይቱ ሕዝብን መናገር ነው። እንዲህ አላቸው፣ ኢየሩሳሌም ኢየሩሳሌም አለ ሕዝቡን ነው፣ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ይሆናል አለ። ቤታችሁ የተፈታ ይሆናል፣ የተፈታ ይሆናል። ትበተናላችሁ፣ ትፈርሳላችሁ አላቸው። ተፈጸመባቸው፣ ሆነባቸው። እንደገና ግን እግዚአብሔር በምሕረቱ በቸርነቱ ይኸው እየሰበሰባቸው ነው ያለው። አሁን ወደ 63 ዓመት ይሆናቸዋል አሁን የራሳቸውን መንግስት ካቋቋሙ ከዓለም ከተበተኑበት ተሰብስበው ማለት ነው፣ ከስንት ዘመናት በኋላ ማለት ነው። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ነው ያላቸው። አሁን በእድሜ የገፉት የእነሱን መምህራን፣ አዎ ክርስቶስ ከእኛ ይወለዳል እንጠብቃለን ይሉ የነበሩ እውነተኛውን ደግሞ ሰቅሎ የገደሉ የነበሩ፣ አሁን አንዳንዶች ሊሞቱ ሲሉ በመጨረሻ ሰዓት እየተናዘዙ እውነተኛው ኢየሱስ ክርስቶስ መሲሂው መጥቷል፣ ቤዛም ሆኗል፣ አድኖናል፣ በሱ መኑ እያሉ እየተናዘዙ እየጻፉ እያረፉ ነው ያንቀላፉ ነው ያሉት። ይህንን ካላሉ በስተቀር መንግስቱን ማየት አይቻልም፣ የግድ ስለሆነ ዛሬም እግዚአብሔር አምላካችን ወገኖቼ ሁላችንን ከጥፋት ያድነን። ሆሳዕና፣ እባክህ አሁን አድን፣ እባክህ አሁን አቀና እንበለው። በተጨነቅንበት በተቸገርንበት ነገር ሁሉ ፈታችሁ አምጡልኝ። እግዚአብሔር አምላካችን በአባቶቻችን በካህናቱ ላይ አድሮ ሁላችንንም ካለብን የኃጢአት ማሰሪያ ይፍታል። በስጋ ስንሞታ ብቻ አስከሬናችን ለመፈታት አይምጣ። ለዛን ቀን ብቻ አይደለም፣ በህይወት እያለን እንፈታ። ስንሸኝ ብቻ አይደለም፣ ስንገባል። አዎ በጸሎት መሸኘት ይገባል። ሕያዋን ለሙታን ሙታን ለሕያዋን ይጸልያሉ፣ ይገባል። ለስጋቸው ትንሣኤ ስጥ፣ ለነፍሳቸው ረፍት ስጥ እያሉ መጸለይ መለመን ይገባል። ግን በህይወት እያለንም በአጸደ ስጋ እያለንም ገና ነፍሳችን ከስጋችን ሳትለይ እንፈታ እንፈታ፣ በእውነት እንፈታ። አሁን የፍታቱ ስርዓት ቀጥሎ ይቀርባል እንደተለመደው ማለት ነው። ነገር ግን ወገኖቼ በዚህን ጊዜ ብቻ አይደለም መፈታት፣ ሁልጊዜ የተፈታንና የተዘጋጀን መሆን አለብን። ፈታችሁ አምጡልኝ። እግዚአብሔር ከኃጢአት መንደር ከዲያብሎስና ከሰራዊቱ መንደር ሁላችንን ለይቶ ያውጣል። በጽድቅ ቤት ሁላችንን ያኑረን፣ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳል። አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ሌላው በመጨረሻ አንዲት ነገር ልጠቁማችሁ። ምናልባት የብፁዕ አባታችንን ቃል ለመጠበቅ ፈልጌ ነው። ምንድን ነው ያሉት? ስላደረጋችሁት ነገር ሁሉ ስላደረጋችሁት አስተዋጽኦና ተሳትፎ ሁሉ በዚያ በሐይቅ እስጢፋኖስ በአባታችን በአቡነ ኢየሱስ ማ ገዳም ለሚሰራው ለመነኮሳይቱ
የጸሎት ቤት ወይም ቤተ ክርስቲያን የኪዳነ ምሕረት ቤተ ክርስቲያን ላደረጋችሁት አስተዋጽኦ ሁሉ እግዚአብሔር ይስጥልኝ። የእናንተ የሆነውን ነገር ሁሉ እግዚአብሔር በበረከቱ ይባርክላችሁ ያብዛላችሁ የልቡናችሁን መሻት ሁሉ ይፈጽምላችሁ ብለው እንዲህ ብለው ተናገር ስላሉ ነው። እግዚአብሔር ከፈቀደ አንድ ቀን በአይነ ሥጋ እንደገና ደግሞ እንደምንተያይ ተስፋ አደርጋለሁ ብለዋል። እንግዲህ የእግዚአብሔር ፈቃድ ይሁን ይብቃል።